سلام عارف فيلمنا زاري وايف لايك يتسنعون يا ساينس فيكشن عندهم يا تريلر زوك يا زون بهاي أولاد لا يتكرروا فيلم عبر النعلن زنا فتان دم تلوم أمنا تاجنو يما تشاجو የፊልሙ ዋና ገጸ ባህሪ ያዙት ዊሊያምና የኤአይ ሮቦት የሆነችው ማርተን ናቸው። ዊሊያም ፖሊስ ሲሆን ማርተን ደግሞ ዋይፍሌክ ድርጅት ፕሮግራም የተደረገች ሴት ሮቦት ነች። ዋይፍሌክ የተባለው ድርጅት አላማው ሴት ሮቦቶችን በመስራት ወይም ሴቶችን ፕሮግራም በማድረግ ታማኝና አገልጋይ የሆኑ ሚስቶችን መፍጠር ነው። ዊሊያም ማድረግ ወደ ዋይፍሌክ ድርጅት በመውሰድ ፕሮግራምን ያስደርጋታል። ፊልሙ ሲጀምር ዊሊያም ወደ ዋይፍሌክ ድርጅት በመሄድ ማርደን ፕሮግራም ተደርጋ እንዳለቀችና መውሰድ እንደሚችል ይነገራል። ዊሊያም ከፍያው በመፈጸም ወደ ቤቱም ይወስዳታል። ዊሊያም ማርደንን በማብራት ራሱን ማስተዋወቅን ይጀምራል። ዊሊያም ስራው ፖሊስ እንደሚሰራና ባሏ እንደሆነ እንዲሁም እሷ ደግሞ መጀመሪያ ሚስቱ እንደነበረችና አሁን ፕሮግራም ተደረገች ሚስቱ እንደሆነችም ይነግራታል። ይህም ያለንበት ቤት አብረን የምንኖርበት ቤት ነው በማለትም ያሳያታል። ስላለፈው ህይወታችን አታስተውሽም ቀስ ብለሽ ታስተውሻለሽም ይላታል። ማርደንም ደስተኛ እንደሆነችና ደስተኛ እንደሆነ እንደሚኖርም ትነግራለች። ወደ መኝታ ክፍልም በመሄድ ብዙ አይነት አገልግሎቶችን ለማግኘት አይኗን ያያየ የሚፈልገውን ነገር መመዝገብ እንዳለበት ትነግራለች። ዊሊያምም ፊለፊቷ በመሆን ቋንቋን መግባቢያን እንግሊዘኛን ይመርጣል። በመቀጠልም ሴክስ ድራይቭ በመክፈት የግንኙነት ብቃቷን 50% ለማድረግ ሲልም ትንሹ ደረጃ 80% እንደሆነም ተናግራለች። እሱም በመደሰት በ80%ም ይመዘግባል። እንዲሁም ሌሎች ማግኔት የሚፈልጋቸውንም በመመዝገብ ይጨርሳል። በመቀጠልም ግንኙነት ማድረግ እንደሚፈልግም ይነግራታል። ማርደንም በመነሳት ልብሷን ማውለቅ ትጀምራለች። የሱንም ልብስ ማውለቅን ትጀምራለች። እናው ላይ በመውጣትም መሳሳምን ጀምራሉ። በመቀጠልም ግንኙነት ማድረግን ይጀምራሉ። ሲጨርሱም በአገልግሎቱ ደስተኛ እንደሆነችም ትጠይቃለች። እሱም በጣም ደስተኛ እንደሆነና ጥላው እንዳትሄድ እዚህ ደሪ ቢላትም ቻርጅ ማድረግ አለብኝ በማለትም ቻርጅ ወደምታረግበት ትሄዳለች። በቀጣይም ቀን ዊሊያም ወደ ስራ በመሄድ ፕሮግራም የተደረጉ ሴቶች ከዋይፍሌክ እንደተሰረቁና ፈልጓቸው በማለትም መፈለግን ይጀምራል። ከተሰረቁት ሴት ሮቦት መሃል አንዷን በመንቃት ከቤቱ መውጣትን ትጀምራለች። ያመለጠችም ሳለ እንዳመልጡ አንገቷ ላይ ታሰረው ኤሌክትሪክ ይይዛትና ትወድቃለች። ዊሊያምም በመምጣት ይፈታታል። ናሌሎችንም ከተሰሩበት ለማስፈታትም ወደ ቤቱ ይገባል። በመቀጠልም የታሰሩትን በመፍታት ይወጣል። ዊሊያምም ያስፈታቸውን ሴቶች ወደ ዋይፍሌክ ድርጅት ይዟቸውም ይሄዳል። ፊልሙም ሲቀጥል ማርደን መሽቶ ስለነበረ ለመተኛትና ቻርጅ ለማድረግ ትተኛለች። ልክ ስትተኛም ህልም ወደምታይበት ዓለምም ትገባለች። እዛም ሆና መታየውን ህልምም ትመርጣለች። ልደቷ የሆነበት ቀንም ይመረጥላታል። እናም ማየትን ትጀምራለች። ማርደን ወደ ባሏ ዊሊያም ጋር በመሄድም መደነስን ትጀምራለች። ዊሊያምም መልካም ልደትም ይላታል። በመሃልም አንድ ማስክ ያደረገም ሰው ታያለች። ወደሱም በመሄድ ምን እንደሆነም ስትጠይቀው መልካም ልደት ማርደን በማለትም ወፍ ያለበትን ካርድ ይሰጣታል። ምን እንደሆነም ስትጠይቀው እንድታስተውሽ ያድርግሻል በማለትም ጥሏት ይሄዳል። ማርደንም ህልሟን ሳጨርስም ተነቃለች። በህልሟም እየተዝናናች ስትጠይቀው ማስክ ያደረገ ሰው እንዳየችና ማን እንደሆነም ስትጠይቀው እንደዚህ አይነት ህልም እንዳልተከፈተና ለድርጅቱ ሪፖርት ይደረግ ስትባልም አይቀር በማለት ከንቅልፏ ተነቃለች። በቀጣይ ቀን ልብስን እየሰፋች በህልሟ ካርድ ላይ ያየችውን ወፎቱም ሰፍታ ከቤቱ አየር ለመቀበል ትወጣለች። ሳይክልም እየነዳች ሳለ ፊለፊቷ አንድ ሴትዮ በመቆምም ማርደን መንገዱን ስታ ትወድቃለች። ሴትዮዋም ወደሷ በመጠጋት ሁሉንም ነገር እንድታስተውሽ ይፈልጋለሁ በማለትም በስሟ ጠርታ ትጥላት ትሄዳለች። ማርደንም ግራ ስለገባት ዊሊያም ቤት እስኪመጣ በመጠበቅም እየተፈጠረ ያለውን ነገር ትነግረዋለች። ዊሊያም የዋይፍሌክ ድርጅት ተቃዋሚ ናቸው በማለትም እንዳትሰማቸውም ይነግራታል። እሷም እሺ በማለት ፊለፊቱ ልብሷን በመውለቅ ወደ ሻወር ትገባለች። ሻወርም አንድ ላይ መውሰድ እንችላለን በማለትም እንዲገቡም ታድርጋለች። እዛም መሳሳምን ይጀምራሉ። ግንኙነትም ማድረግን ይቀጥላሉ። በቀጣይም ቀን የሰራችውን ትራስ ጨርቅንም ታሳየዋለች። እያየውም ዝም ሲልም አልወደድከውም እንዴ በማለትም ትጠይቀዋለች።
سوم اندو ددونا اندم يامرم ينقراتال عند نقر لنقرشن بمالت يمجم مراكن سلاقينياتا قد عمي مينقرات جمر سياقينياتم وانبرلاي تاكمتان دنبرنا مزعفي يانو ببتشن دنبره مينقراتال سلامن يانو ببتشن دنبره ستايقوم ان انجام ميلاتال نقر كن يمجم مراكالش او نبره ميلاتال من اندتا يقاتم ستايقوم وانبرون دتا يازسيلاتم مساقن تجمرالج السون كان ماشي من دم ميرا ساونا اندم يودات مينقراتال السوام عندما تتردوهم تناقروا عليك مساسا منهم يجمرا له في الممسي قتل ما تهلاي تشارجو دم التارر كبات عالقابة ميهدم براسوا راسوا اللي ماس دستس التلم يهنا قل قلوتن دات تالر كسلا تفكر اللات مارغ اندام ما تجيل وسط اي نقراتال بمتن ياتم ودهلم متايبات عالمهم تيدا عليك من ما يتندم متفلقم تتأيق عليك كتاكلكل كوت مارغ مالجلات شون نقروج اسايين بمالتهم ممرتن تجمرا عليك يمرت جم سالة ويليانن يتواوك جبتنك أنت مرتنا ما يتن تجمرا لج ومبروم تايزو التابلا ستتتايقم أو بلاك أنا ستتلم ويليان ساهون ماسكا درقة سوم تنبلكتا لج بس يم بمدناقت هلموست من دمي سارانا الزيبو تالي ويليان مهون نبربتم تنقروا لج من دمي فلقيم تتايقوا لج السوم أني ناجي زينو من التواوكو بمالتم ماستاو سالبش بمالتم اسكتا ساوشي متعلو بمالتم سيهزات تنقالج ويليانم بممتات من يتفترن لونم ديكاتان بهلوام ماسكا درنقسو لورتن يجزين دايجنا ليوستاتن دنبرم تنقروالج مانو ملام تتايقوالج ويليانم مدفول منو بمالتم عبران رتتنجام يدركاتان بمهالم ستنقا ويليانن تاتوالج ويليانم يسراجون وف ملكتين لبتن تراس جرقنم يتلوال በቀጣይም ቀን ማርደን ቤቷን ለማጽዳት ስትልም መንገር ላይ አግኝታት የነበረቻት ሴትዮም ታገኛታለች። ማርደንም በመደናገጥ ከቤቷ እንድትወጣም ታስጠነቅቃታለች። ሴትዮዋም እስካልሰማቻት እንደማትወጣም ትነግራታለች። ማርደንም ምን እንደምትፈልግም ትጠይቃታለች። እሷም ከእስር ለፈታሽ ነው በማለትም መንቀትና ማስተዋወስ አለብሽም ትላታለች። ማርደንም ስለምን እንደምታወሪ አልገባኝም ዊሊያም ሳይመጣ ውጪኝ ብላም ታነግራታለች። ሴትዮዋም ለማስተዋወስ ሞክሪ ውስጥሽ ሚተዋወቅሽና ማስተዋወቅሽ ሰው አለም ትላታለች። ማርደንም ስለማስክ የሚያደርገው ሰውዬ ነው ብላም ትጠይቃታለች። እሷም አሁን ጋር ኒድ በማለትም ሁሉን ነገር ታውቂያለሽ ስትላትም ያወሸቻትና ይህ ሁሉ ያወሩት ነገር እየቀረጸቻት እንደሆነና ዊሊያም ሲመጣ እንደምታሳየውም ትነግራታለች። ሴትዮዋም እንደዛ ከሆነ ይሄንን ለዊሊያም አሳይልኝ በማለትም እንዴት ነው ዊሊያም ኪል ማርደንም ማየት ይፈልጋል በቅርቡም ይገናኛሉ በማለትም እንድታሳየውም ነግራት ሄዳለች። ማታ ላይም ዊሊያም ወደ ቤቱ ሲመለስ ውሏ እንዴት እንደነበረም ሲጠይቃትም አንድ ሴት መጣ እንደነበረም ትነግራታለች። ምን ፈልጋ እንደሆነም ሲጠይቃትም በህልሟ ስለሚመላለሰው ማስክ ስለሚያደርገው ሰውዬም እንደምታገናኛትና ማስተዋወስ እንዳለባት እንደነገረቻት ትነግራዋለች። ስሙም ኪን እንደሚባልም ትነግራዋለች። አውቀዋለሁ እንዴ ብላም ትጠይቃለች። ዊሊያምም እንንጃ በማለትም የቀረጸችውን ታሳየዋለች። ዊሊያምም ጓደኛው ጋር በመደወል በጣም ተስፈልገኛለ አሁንኑና በማለትም ይጠራዋል። ዊሊያምም ለማርደን አሁን የምታዩን ህልም ኪነንም እናጠፋዋለን ያንን ለማድረግ ደግሞ የግድል ምሽን ማየት አለብን ከዛ ምን ያጠፋዋሉና ሁሉም ሰላም ይሆናል በማለትም ይነግራታል። እሷም ከሷ ምን እንደሚፈልጉ ስትጠይቆም እኔም ማላቀም ግን ከነሱ ተብክሻለሁ በማለትም ይነግራታል። እሷም እሺ በማለት መነጽርን በማድረግ የምታዩን ህልም ማየት ይጀምራሉ። አንዳንድ አስፈሪ ቤትን መግባት ትጀምራለች። እዛም ቤት ውስጥ እንዲሄደች ሳለ ማስክ ያደረገውን ሰውዬ ታገኛለች። እስካሁን አልታስተውሽኝም በማለት ማስኩን ያወልቀና ዊሊያም ያያዋል። ኪንም ወደ አጠገባ በመጠጋት እንድታስተውሽኝ ፈልጋለሁ ሁሉንም ነገር ከጭንቅላትሽ ውስጥ አጥፍተውት ነው ይላታል። ማርደንም እንዴት ነው ላስተውሰና ላቀ የምችለው ስትለው ካርድ በማውጣት እዚህ ላግኘሽ በማለትም እየተበቃት ያለበትን ቦታ ያሳያታል። ዊሊያምም ቁጥሩን ይመለከታል። ዊሊያምም ቁጥሩን ወደ ተመለከተበት ይሄዳል። ኪነንም የመሰለ ሰውዬ ወንበር ላይ ቁጭ ብሎም ይመለከታል። ዊሊያምም አገኘውት ብሎ ይተኩስበታል። ማስኩንም ሲያወልቅ አሻንጉሊት ነው። ዊሊያምም ወጥመር ነው በማለትም ወደ ማርደን እየሮጠም ይሄዳል። ማርደንም ዊሊያም ወጥቶ ወደ ነበረበት ጊዜ ተንኳክቶ እንደነበረና በሩን ሲከፍት ግን ማንም አልነበረም ይሄንን መጻፍ ነገኘው ማለትም ተነግሯለች። ማርደንም ማን እንደሆነና ምን እንደሚፈልጉ አልገባኝም ምን እንዳስተውስ እንደሚፈልጉ ንገረኝ ትለዋለች።
مدفو نگر اند تاستاوشی نمی فلگود انه دیم مو سلم مودش یهن نگر اند تاستاوشی سلم مال فلگ اتفچوالو مدفو نگر ادرگش هلم میلاتن من اندرگه چمت تاییگوالی کینی می بارسو یه مجمعره اندگنیشنا پروگرام ادرگوش دستون دت واگی لط ادرگش بزو نوسو سو اندت که یه مادرگوش ست چهرشم لگلو سیل انه آدانگوشنا لیل ادل ستوش یهن سراو جشن اند تاستاوشی اتفچوالو بلو می نگراتل አሁንም ሚፈልጉሽ ለዛኖ በማለት ሚነግራታል ድጋሚ ወደ ጭንቅላትሽ በመግባት አብረን ወደ ህልማ ለምሽ ገብተን ኪምን ገለዋለሁ ከዛም በህልምሽ እየወጣን ምርብሽሽን በማለትም አብረን ለማግባትም ይወስናሉ ቻርጅም ስንት እንዳላ ሲጠይቃትም 26% በማለትም ትመልስለታለች 10 ላይ ስትሆኚ ለመንቀት ሞክሪ አለበዚያ አደጋ ውስጥ እንገባለንም ይላታል በመቀጠልም ወደ ህልማ ለምም ይገባሉ እዚያም ኪነን ያገኙታል ሚናንም ማርደንን ከዚህ ጀሮት ሽጥፊ እኔና ኪን ምናወራ ነገር አለ በማለትም መርብጥም ተጀምራለች ሚናንና ኪንን መደባደብም ይጀምራሉ ሚናንም ኪንን በጣም ይደበድበዋል ማርደንም በጣም ስለሮጠች የጠፋች ስመስባት ካለች ህልማ ለማን ወደ ሌላ ህልማ ዓለም ውስጥ ትገባለች እነ ቢሊያንም ህልማ ዓለምም ይቀይራሉ እንደገና ቢሊያንም ማርደንን ሩጪ ሲላተም ኪን መቼም ቢሆን አታስቆመኝም ማርደን ሁሉንም ነገር ተስተውሳለች ሲለውም ማርደን ተደብቃት ሰማለች ዊሊያንም ኪንን ሊገለው ሲልም ማርደን ባትሪው 10% ሲሆን ተነቃለች ዊሊያንም ሳይገለው ይነቃል በዚህም ሳይገለው መንቃቱን ያናደዋል ማርደን ዊሊያን ያለፈውን ታሪክን ማስተዋት ፈልጋለሁ ስትለውም ያ አደጋ ነው ለውላችንም ጥሩ ነው ይሄን ያደረኩት በማለትም ይነግራታል ስለዚህም እንደ አዲስ ወደ ድርጅቱ ሄደን ያሁኑ ታሪክሽን እናጥፋውና እንደ አዲስ እንተዋወቃለን በማለትም ወደ ዋይፍ ላይክ ድርጅትም ይልካታል ፊልሙም ሲቀጥል ወደ ድርጅቱ በመሄድ እንደሷ ታሪካቸው እንዲጠፋና አንድ አድሪስ ፕሮግራም እንዲደረግ የተቀመጡ ሴቶችንም ታገኛለች በመሰብሰብም ማውራትን ይጀምራሉ አንድም ሴት ወደሷ በመንጠቃት ከዚህ በፊት እንደምታቃተም ትነግራታለች መጀመሪያ ፕሮግራም ሊደረጉ ሲመጡ እንዳየቻትም ትነግራታለች ማርተንም በመደናገጥ እንዴት ታስቻውሽ ቻልሽም ትላታለች ታሪካችንን ከጭንቅላታችን ውስጥ ማጥፋት አይችሉም ግን መደበቅ ነው የሚችሉት በማለትም ተነግራታለች እንዴት ስትላትም ይህ በእኛ የሚቀር ሚስጥር ነው ማንንም አያቅም ሁላችንም እንደዛ ነው የምናደርገው በማለትም ተነግራታለች እንዴት እንደምታደርገውም ተነግራታለች ወደ ለማለማ ስትመለስ ሁሉንም ነገር ሳታቋርጥ ማየት እንደምትችል ተነግራታለች ነገር ግን ይህን ስታደርግ መቅረጽ እንደሌለባትም ተነግራታለች የምትቀርጽም ከሆነ ዋይፍ ላይክ ድርጅት ስለሚመለከተው ሁላችንም አደጋ ውስጥ እንገባለን ብላም ተነግራታለች በመቀጠልም ወደ ህልም ዓለም ውስጥ በመግባት የተደበቁ ታሪኮችን በማለትም ወደ ታሪኮቹ ዓለም መግባትን ትጀምራለች ከዛም እንደ አዲስ ፕሮግራም ትደረጋለች ሊሳም ወደ ዊሊያም ጓደኛ ሚስት ጋር በመሄድም የማርደን ታሪኮች እዚህ ውስጥ አለ በማለትም ባሏ ሲመጣ እንድትሰጠውም ታደርጋለች ማርደንም እንደ አዲስ ፕሮግራም ከተደረገች በኋላ ሁሉም ነገሮችን ማስተዋል ትጀምራለች በመቀጠልም ዊሊያንም እንደ አዲስ ማርደንን ወደ ቤቱ በመውሰድ መተዋወቅን ትጀምራለች እንኳን ወደ ቤትሽ በሰላም መጣሽም ይላታል ዊሊያንም ሁሉም እንደ አዲስ ይነግራታል የዊሊያን ጓደኛም ጃክ ወደ ቤቱም ሲገባ ሚስቱ የማርደን ታሪክ እዚህ ውስጥ አለ ማድረግ ያለበት ነገር አድርግ ብላም ትሰጣለች ዊሊያንም ማርደንን እንደ አዲስ ባልሽ ነኝ በማለት አንቺ ደግሞ ሚስቴ ነሽ በማለትም እየነገራት ሳለ ጃክ በመምጣት ሚስቱ እንዳልሆነች ይነግረዋል ዊሊያንም ለማርደን ከጃክ ጋር ብቻቸውን ማውራት እንዳለበትና ወደ መኝታ ክፍል እንድትገባም ያደርጋታል ዊሊያንም ጃክን ስለምንድን ነው የምታወራው በማለትም ይጠይቃል ጃክም ኪንን የገደልከው አንተ ነህ ይለዋል ኪን የማርደን ፍቅረኛ እንደነበረና እንደገደልከው አቃለው በማለትም ይነግረዋል ለምን ይያለ መጠየቅንም ይጀምራል ዊሊያንም ስለምወዳት ነው በማለትም ይመልስለታል ስለምወዳትም የምፈልገውን ነገር ነው ያደረኩት በማለትም ይነግረዋል ጃክም እንደዚህ ማድረግ እንደማይችልና ለዚህ ተጠያቂ ነህ በማለትም ለፖሊሶችም ይደውል ሲልም ዊሊያን ጃክን ተቆሶ ይገለዋል ማርደንም ሲገለው ኳላ ሆና ትመለከተዋለች ዊሊያንም አንቺን ሊወስድብኝ ነው ከዛም ገደልኩት ይላታል ማርደንም ልክ ኪንን እንደገደልከው ማለት ነው ብላም ሁሉንም ነገር እንዳስተዋወሰችና የኪን ፍቅረኛ እንደነበረችና ፖሊስ ስለነበረ የግድ መኪና ውስጥ አስገብቶ ወስዷቸው ኪንን እንደገደለው ትነግራለች ለምን ብላም ትጠይቃለች ታሪኮቹንም እንዴት እንዳስተዋወሽ ይጠይቃታል እሱም ምንም ጥቅም እንደሌለውና ለምን እንዳደረገውም ትጠይቃለች
እሷም ስለሚወዳትና ካኪን ጋር ደስተኛ ነበርሽም ደስተኛ እንድትወኚ ስለምፈልግ ነው ደስታ ልሰጥሽ ነው እንዲያደረኩት በማለትም ይመልስላታል ማርደንም ያንተን ነበርኩም መቼም ያንተን ማልሆንም በማለትም ጥንካሬዋን ወደ 100% በማድረግ ዊሊያንን ማጥቃት ጀምራለች እላው ላይም በመቀመጥ ሁሉንም ነገር እንዳስታወሰችም ተናግራለች ለዚህም ትከፍላታለች በማለት እጁንም ተሰብሯለች ዊሊያንም ማሰቃየቱን ተጀምሯለች ትራስ በማመጣም አፍናም ተከለዋለች የፊልማችንም ታሪክ እዚህ ጋር ያበቃል ውድ ያሪፊን ተከታታዮችና ተመልካቾች ለዛሬ አዘጋጀንላችሁ ፊልም ይህን ይመስላል ከወደዳችሁት ላይክ እና ሼር በማድረግ የቻናላችን ይዘት ከተመቻችሁ ደግሞ ሰብስክራይብ በማድረግ አስተያየት እና ቀጣይ እንዲሰራላችሁ የምትፈልጉት ፊልም ካለ ደግሞ ኮሜንት ሴክሽን ላይ አስቀምጡልን እናመሰግናለን።